ምዕራፍ ሁለቱን ያው ባለፈው እንደጨረስነው እናስታውሳለን። ምዕራፍ ሁለት ውስጥ የትኛውም አይነት ጥያቄ ካላችሁ ፕሊስ ዌልካም መጠየቅ ትችላላችሁ። በየትኛውም ጊዜ ያልገባችሁ ምናልባት እንዲብራራላችሁ የምትፈልጉት ሀሳብ ካለ በማንኛውም ጊዜ ምንም ወደኋላ አትበሉ። ምናልባት ስታጠኑት ሪቫይዝ ስታደርጉት ጥያቄዎች ሊፈጠሩባችሁ ስለሚችሉ በየትኛውም ጊዜ ለመጠየቅ እኔ ዝግጁ ነኝ። ጠይቁ፣ ምንም ችግር የለም። ዛሬ ምዕራፍ ሶስትን እንገባለን። የምዕራፍ ሶስትን ሀሳብ እንደ እግዚአብሔር ፍቃድ እናያለን። በምዕራፍ አንድ እና በምዕራፍ ሁለት ውስጥ የረዳን እግዚአብሔር በምዕራፍ ሶስት ደግሞ እንዲረዳን ፈቃዱ ይሁን። በምዕራፍ አንድ እና በምዕራፍ ሁለት ውስጥ ንጽጽር ውስጥ ያሉ ሀሳቦችን አይተናል። ጌታችን ኢየሱስ ክርስቶስ ሰው በመሆኑ ምክንያት የተነጻጸረባቸው ነገሮችን አይተናል። ከመላእክት እጅግ እንደሚበልጥ በምዕራፍ አንድ ላይ አየን። በምዕራፍ ሁለት ላይ ለጥቂት ጊዜ ሰው በመሆኑ ሞትን በመቅመሱ ከመላእክት ለጥቂት ሰዓት እንዳነሰ ይነግረናል። በነገራችን ላይ በምዕራፍ ሁለት ላይ ያነሰው ክርስቶስ ከመላእክት አሳነስከው የተባለው ከመላእክት ይበልጣል የተባለው ምዕራፍ አንድ እሱ ራሱ ያ ሰው የሆነው ክርስቶስ ነው። ስለዚህ በሰውነቱ ነው። ሁለቱም በለጠም የተባለው አነሰም የተባለው በሰውነቱ ነው እንጂ በአምላክነቱ ምንም ንጽጽር ውስጥ አይገባም። በነገራችን ላይ ይህንን በደንብ ያዙ። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ትክክል በመሆኑ ከዛ በዛ ነገር ከመላእክት ጋር አይነጻጸርም። ነገር ግን በሰውነቱ ግን እግዚአብሔር ከፈጠረው በመልኩና በምሳሌ በአርአያ አድርጎ ከፈጠረው ይልቁንም ደግሞ ሁለቱም አጥፍተው የወደቀውን መልአክ አጥፍቶ የሰው ልጅም አጥፍቶ የወደቀው መላእክት ወድቆ ቀርቷል። የሰው ልጅ ግን ተነስቷል። በክርስቶስ ክብር ለእግዚአብሔር ይሁን። ስለዚህ በእንዲህ አይነት ሁኔታ እያነጻጸረ ነበረ የመጣው የዕብራውያን ጸሐፊ። አሁንም ይመጣል። ማነጻጸሩን አይተውም። በጣም ግን ይሄ ጸሐፊ አሁንም በጣም በትልቅ ምጥ ነው የሚጀምረው። የምዕራፍ ሶስትን ቁጥር አንድን ስታዩት በትልቅ ምጥ ነው የሚጀምረው እና ያንን ግን ወርዶ ደግሞ ከሙሴ ጋር ደግሞ ሲያነጻጽረው ትመለከታላችሁ። ዛሬ ምዕራፍ ሶስት ከቁጥር አንድ እስከ ቁጥር ስድስት እናነበውና ምናልባት እስከ ቁጥር ስድስት ላንደርስ እንችላለን። ግን እግዚአብሔር በረዳ መጠን የደረስንበት ቁጥር ላይ ያው ሰዓታችን ሲደርስ እናቆማለን ማለት ነው። ፈቃዳችሁ ቢሆን የዕብራውያን መልእክትን አውጡ፣ መጽሐፍ ቅዱሳችን አውጡና ምዕራፍ ሁለት ከቁጥር አንድ እስከ ስድስት እናንብበው። ምናልባት የሚያነብልን ሰው ከእናንተ መካከል። ምዕራፍ ሁለት ነው ምዕራፍ ሶስት? ምዕራፍ ሶስት ይቅርታ፣ ምዕራፍ ሁለት አልኩ። ምዕራፍ ሶስት ከቁጥር አንድ እስከ ቁጥር ስድስት ነው የምናነበው ዛሬ። እሺ፣ በእግዚአብሔር ስም አነባለሁ። ወደ ዕብራውያን ምዕራፍ ሶስት። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾሞ የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና፣ ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ቃለ ሕይወት ያሰማልን እግዚአብሔር ይስጥልን። እንዴት ድንቅ ቃል መሰላችሁ የሚናገረው የጸሐፊ ሲጀምር ከሰማያዊ ጥሪ ተካፋዮች የሆናችሁ ነው የተባለው። በጣም እድለኞች ነው። የሰማዩ ጥሪ፣ የሰማዩ ሰርግ ተካፋዮች ነን እኛ። እኛ በእርሱ የምናምን በእርሱ የሚያምኑትን ሁሉ ተካፋዮች ናችሁ ይላቸዋል። ከዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ
هون هيك قدسان وندموچو يميلو صحافيو نو وندموش هوي يميلو حساب بتام يميغرم نو انغتاچن مدانيتاچن يسوع كريستوس بمعراف 2 اندا نببنو وندموچ ليلاچو አፍረም እንደተባለው በሱ እንኳን ወንድሞች ተብሎ ተጠርቷል። ስለዚህ አሁን ወንድሞች የሚለው ነገር በጣም ቫልዩ ያለው ነገር ወገኖቼ፣ ክብደት በጣም የሚሰጠው ነገር ነው ማለት ነው። ምክንያቱም ወንድሞች የሆነው በአምላካችን በኢየሱስ ክርስቶስ እምነት ያሉት ሁሉ ወንድማማቾች ናቸው። ስለዚህ አሁን ከአምላካችን ከኢየሱስ ክርስቶስ መስዋዕትነት ህይወት መስጠት አንጻር ሲታይ ከስጋ ወንድም ይልቅ ያ በክርስቶስ ያለው ወንድም ይበልጣል። የጌታ ቃል ነው የሚለው። ምክንያቱም እግዚአብሔር በደሙ አንድ ያደረጋቸው በእምነት አንድ ያደረጋቸው ወደ ራሱ ክብር ያመጣቸው እርሱን እንዲመስሉ ያደረጋቸው ሁሉ እነዛ ወንድማማቾች በስጋ ከመናገኘው ነገር ይልቅ የበለጠ ነው ያ። Of course በስጋ የተወለደ ወንድማችን ክርስቶስን የሚያምን ሊሆን ይችላል። ነገር ግን አሁን በስጋነቱ ካለው ወንድምነት ይልቅ በክርስቶስ ካለው ያለው ወንድምነት ሞር ቫልዩ አለው። በእግዚአብሔር ዘንድ ቫልዩ ያለው በክርስቶስ የሚያምኑ ህብረትን ነው። ለዚህ ነው ለቤተክርስቲያን ትልቅ ቦታና ስፍራ የሚሰጣት እግዚአብሔር መንፈስ ቅዱስ ይወት ይመጣላት የተሰጣት መንፈስ ቅዱስ ለዛ ነው እንዲያበጃት እንዲጠብቃት እንዲመራት ወደ እውነት እንዲያመጣት በእውነት እንዲጠብቃት ለቤተክርስቲያን የተሰጠው መንፈስ ቅዱስ ከዚህ የተነሳ ነው። አሁን ቤተክርስቲያን የሚባለው የእግዚአብሔር ፋሚሊዎች ናቸው። እንዴት ደስ ይላል! በዚህ ቤተሰብ ውስጥ ያሉ ስለሆኑ ይሄን ቤተሰብ ደግሞ የሚመራው ደግሞ መንፈስ ቅዱስ ስለሆነ እግዚአብሔር ለዚህ ነገር ዋጋ ሰጥቶታል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ጥሪ ተካፋዮች የሆኑት ሁሉ ወንድማማቾች ወይም ድሞች ወይም ፋሚሊ ብሏቸዋል ማለት ነው። ይሄ ከሆነ በኋላ ምንድነው ጻሐፊው ሊለ የፈለገው ያለ እንደሆነ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። አሁን ምን አለ? ሐዋርያና ሊቀ ካህናት ማንነው ሐዋርያ ያለው? ኢየሱስ ክርስቶስ። እንደገና ምን አለው? ሊቀ ካህናት። ሐዋርያና ሊቀ ካህናት ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በየዕለቱ እንድታሰብ በየዕለቱ እንድናሰላስ ነው። አልበላ አልጠጣ ካላችሁ እሱን ስታሰላስሉ ይሆነባችሁ። ፍቅር ይዟችሁ አይሁን ማለት ተቃራኒ ፍቅር ማለት ነው። የዚህ ዓለም ፍቅር ማለት ነው። አልበላል ተጣለን ይሉል ሰዎች ልማድ ሆነባቸው ነው መሰለኝ። እና አልበላና አልጠጣ ካለ እንዲህ አይነት ፍቅር ከጌታ ጋር ያለ ፍቅር መሆን አለበት። ምክንያቱም ከርሱ ጋር ፍቅር ሲኖራችሁ አልበላና አልጠጣ የሚላችሁ ጾመኞች ስትሆኑ ነው። እና እሱን መመልከት ይቻላል። እግዚአብሔር ይመስገን እርሱን እንድናየው ያረጋል። ስለዚህ እርሱን እንድናስብና እርሱን እንድናሰላስል ነው። በጣም የሚገርማችሁ እዚህ ዕብራውያን እንደርስበታለም ምዕራፍ 12 እና 1 ጊዜ ላሳያችሁ። ምዕራፍ 12 ቁጥር 2 እና 3 ላይ ስናነባው ከአንድ ጀምሬ ባነብላችሁ እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ምዕራፍ 12 ዕብራውያን ነው ማነባው። እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበልን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ፊት ቀኝ በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ስለዚህ አሁን የጸናውን ማሰብ ከመፍገምገም ያድናል ማለት ከብዙ ፈተና ያድናል ማለት ከመፈተን እንወጣለን። በፈተና ውስጥ ብንሆን እንኳን ያንን ፈተና የመሻገር የማለፍ ኃይልን እናገኛለን። መቼ? ከእርሱ ጋር ስንቆይ እርሱን ስናሰላስል ማለት ነው። ስለዚህ አሁን ሁለቱን ነገሮች አንዴ ላሳያችሁ። ጌታችን ኢየሱስ ክርስቶስ ሐዋርያና ሊቀ ካህናት ነው የተባለው።
حواري أنتو بسويش مكاكل بدم بزيجار استولي حواري يا تبانو حواري أنتو بسويش مكاكل يكذابير توكاين رقمو قالو بحاريات مكاكل يا أهون النفسو بحاريات مكاكل است يكذابير عقل كاي بمهون من هونو المالسنو توكاي هونو يما توكاي يكذابير توكاي هونو اندليك أكهنتو دقمو بكذابير فيت የሰዎች ተወካይ በማፊት በእግዚአብሔር ፊት የሰዎች ተወካይ በምንነቱ በሊቀ ካህናቱ በሐዋርያነቱ ምን አልኩኝ በሰዎች መካከል በእግዚአብሔር ተወካይ በሊቀ ካህናቱ ደግሞ በእግዚአብሔር ፊት የሰዎች ተወካይ ሆኖ ቀርቧል ማለት ነው ሰዎችን ከእግዚአብሔር ጋር ያስታረቀ ስለሆነ አምላክነትም ሰውነትንም አዋህዶ ያዘ ስለሆነ ያለ መቀላቀል ይሄ የማይለያይ ሆኖ የተቀመጠ ስለዚህ አምላካችን ኢየሱስ ክርስቶስ ሰው በመሆኑ ምክንያት እግዚአብሔር ፊት የሚቀርበው በሊቀ ካህንነቱ ነው በእግዚአብሔር ፊት የሚታየው በሊቀ ካህንነቱ ተወካይ የሚሆነው ደግሞ በሐዋርያነቱ እግዚአብሔር ስሙ ተመሰገነ ይሁን ስለዚህ እንደ ሐዋርያነቱ ለሰዎች እግዚአብሔርን ይገልጣል እንደ ሐዋርያነቱ ለሰዎች ማንን ይገልጣል እግዚአብሔርን ይገልጣል ለእግዚአብሔር ተወካይ ሆኖ ነው በቃ እግዚአብሔርን ሲገልጥ እንደ ሐዋርያነቱ እንደ ሊቀካነቱ ደግሞ ሰዎችን ከእግዚአብሔር ጋር አስታርቋል ማለት ነው ከሰዎችን ከእግዚአብሔር ጋር ያስታረቀው ልክ ሊቀካህኑ በአመት አንድ ጊዜ እንደሚገባው ሳብ የበግ ደም ይዞ ሳይሆን የራሱን ደም ይዞ አንድ ጊዜ መስዋዕት ሆኖ ሰዎችን ከእግዚአብሔር ጋር ምን አርጓል አስታርቋል እግዚአብሔር ይመስገን ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያና ሊቀ ካህን ተብሎ ተቀምጧል በዚህ አይነት መልክ እግዚአብሔር የኛን መዳን እኛ ወደ እርሱ የምንቀርብበትን ኃይ የዘላለም ሕይወት በሙሉ አይናችን እግዚአብሔርን እንድንመለከት የሚያረጋውን ይሄንን መምህር እንድናይ ከሰማይ ጥሪ ተካፋይ ሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ነው የተባለ መመልከትና ማየት ይለያል ስለዚህ መመልከት ትኩረትን ይሻል ትኩረትን ይፈልጋል የተመለከታችሁት ነገር ቀይ ቢጫ size everything መዘርዘር ትችላላችሁ ያያችሁት ነገር ግን እንዲህ ይመስላል ለትሉ ነው ምትችሉት ስለዚህ መመልከት የሚለው ነገርን በጣም ትኩረት እንድንሰጠው የእግዚአብሔር ቃል ይነግረናል ማለት ነው ስለዚህ ከሰማያዊ ጥሪ ተካፋዮች ሆናችሁ ተብለን የተደመደመልን የተወሰነልን የሰማያዊ ጥሪ ትልቅ ድግስ አለው የክርስቶስ ስጋና ደም የበጉ ሰርግ ማለት ነው ወደዚህ የተጠራን ሰዎች ነንኛ ስለዚህ አሁን በመጀመሪያ ቁጥሩ ላይ መልእክቱ የተጻፈላቸው የአይሁድ ምዕመናን ቅዱሳን ወንድሞች ያላቸው ማለት ነው እና የሰማያዊ ጥሪ ተካፋዮች ተብለው ተጠርቷል እነዚህ እንግዲህ ቅዱሳን ወንድሞች ተብለዋል እንደገና ደግሞ የሰማያዊ ጥሪ ተካፋዮች ተብለዋል በአይሁድነታቸው ወንድሞች ለባድርጎ በአይሁድነታቸው ወንድሞች ከሚለው መጠራ ጋር የተለማመዱት ነገር አለ ያ የተለማመዱት ምድራዊ ጥሪ ተካፋይ ነው አይሁድ ወይም ደግሞ አይሁዳዊ እንዲህ አይነቱ ጥሪ እንዲህ አይነቱ ንግግር በመድር ላይ የተለማመዱት የሚጠሩበት ነገር ነው ስለዚህ ያ የምድራዊ ጥሪ ተካፋዮች መሆናቸውን የሚያሳይ ነው በክርስትና የታችን መድኃኒታችን ኢየሱስ ክርስቶስን በማመድን ደግሞ ቅዱሳን ወንድሞች ከሌሎችም ክርስቲያኖች ጋር ህብረት በማድረጋቸው በእንዲህ አይነት እምነት ውስጥ ወንድሞች ተብሏል በጌታችን በኢየሱስ ክርስቶስ በኩል ከፍ ባለው የእግዚአብሔር ጥሪ ተካፋዮች የሆኑ ሁሉ ማለት ነው እግዚአብሔር ይመስገን ወገኖቼ ጥሪ ያለብን በሉስኪ እኔ ጥሪ ያለብኝ የሚሰማ ድምጽ በመድር ላይ ከመጣባችሁ ምድራዊ ነገር ይሄ ቀሽም የሆነ ነገር የሰነፈ ነገር የደከመ ነገር የተልከሰከሰ ነገር ኃጢያት የምንለው ማንኛውም ይሄ ስጋዊ ዝም ብሎ እዚሁ ምድራዊ ላይ የሚቀረው ነገር
تسباچو انداتنوروبت اني طري يالبي سوني ይሄ ጥሪ ሰማያዊ ጥሪ ነው ብለን ራሳችንን ከፍ ከፍ ማድረግ አለብን እኛ ባልተፈቀደልን ቦታ ላይ በተዋረደ ነገር ውስጥ የምንገኝ አይደለንም የሰማያዊ ጥሪ ያለብን ሰማያዊ ጥሪ ደግሞ እነቴን ነው ማለት ባይደንም ተጠርቶ ያቀ ሰማያዊ ጥሪ ያ ወደዛ ጥሪ የተካፈሉ ሰዎች ማንነታቸው ሀብታቸው እውቀታቸው ባለስልጣንነታቸው ታይቶ አይደለም የሚፈለገው የተሰበረ ልብ ስለሆነ ተቀብለውታል አምነው ተቀብለውታል ስለዚህ የሰማያዊ ጥሪ በባኮትን በክብር ጠርተኖታል ወደ በጉሰር እንዲመጡ ተብሎ የተሰጠ ጥሪ ማለት ነው እግዚአብሔር ይመስገን ለዚህ ጥሪ ተካፋዮች ሆናችሁ ተብሎ ካርዱ ደርሶናል ወረዲ ተባጩ በዛ ውስጥ በጥሪው ላይ መግባት እንድንችል ማለት እግዚአብሔር ስሙ የተመሰገነ ነው ስለዚህ ጥሪ ያለብን ሰዎች ነን ምድራዊ ባለጠጋዎች ምድራዊ ነገስታት የጠሩን ጥሪ አይደለም ሰማያዊው ነው ስለዚህ ምን አስጨነቃችሁ ዋይታውስ አልገባውም ብላችሁ ቤተ መንግስት አልገባውም ብላችሁ ለምን ትጨነቃላችሁ ጥሪ ያለባችሁ ሰዎች ናችሁ እንዴ እናንተ ስለዚህ ስራ አለባችሁ ገና በጣም ብዙ ስራ አለብን ወገኖቼ ብዙዎችን ከሳት ነጥቀን ወደዚህ ጥሪ ተካፋይ እንዲሆኑ የምናመጣበት በጣም ብዙ ስራ አለብን ስለዚህ በመድራዊ ነገር ጊዜያችንን በደከመ ነገር ጊዜያችንን አናጠፋም አናሳልፍም እግዚአብሔር ይመስገን በዚህ ነገር እግዚአብሔር ስለሚረዳን መንፈስ ቅዱስ ከኛ ጋር ስለሆነ ማለት ነው ስለዚህ እነዚህ በዚህ ጥሪ ተካፋዮች የሆኑ በቃ ወንድሞች ተብለዋል ወንድሞች ተብለዋል እንደምታስተውሉት በመራፍ 1 እና በመራፍ 2 የጌታችን የኢየሱስ ክርስቶስን ክብር ተገልጦልናል ምን ያህል ታላቅ እንደሆነ ማለት ነው እንግዲህ ይሄ ክብር ከተገለጸልን በኋላ አሁን ደግሞ ምንድነው የተባለው የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን እንድንመለከት በጥልቅ ተመክረናል አሁን እየተመከረን ነው ማለት ነው በቃ ተመልከቱ ይሄ የበለጠው ይሄ ያነሰ መስሏችሁ ለጥቂት ጊዜ ከመላእክታንሶ ያያችሁት ያነሰ የመሰላችሁ እርሱ ትልቅ ነው ወደ ሰማያዊ ጥሪ ተካፋ ያደረጋችሁ ነው ስለዚህ እርሱን ምን በሉት ተመልከቱት ማስተዋላችሁ ከርሱ ጋር ይሁን ነገራችሁ ከርሱ ጋር ይሁን ስለዚህ ይሄ የተመከረው ምክር ነው ማለት ስለዚህ ሐዋርያ እንደተነጋገርነው ሐዋርያ እንደምታቆጡ የማረክ መጠሪያ ስም በተለይ በምዕራፍ 1 ላይ የተነገረልን ነው ከእግዚአብሔር ልጅ መገለጥ ጋር የተያያዘ ማለት ከእግዚአብሔር ልጅ ጋር መገለጥ የተያያዘ ነው በሄ የሐዋርያነቱ የማረክ መጠሪያው ስሙ ማለት ነው እንዴት ነው ቢሉ ወልድ እንግዲህ ምንድነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት በዘመን ፍጻሜ ምንድነው ከእግዚአብሔር ዘንድ ወደ ሰዎች በመምጣት የእግዚአብሔርን ሐሳብ ለሰዎች የሚናገር ሆኖ የተገለጠ ነው አይደለም እንዴ ስለዚህ አሁን ተነግሯል ማለት ምንድነው ከእግዚአብሔር ልጅ መገለጥ ጋር የተያያዘ ነገር ያለው በዘመኑ ፍጻሜ ሲሆን የሆነው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር በመምጣት የእግዚአብሔርን ሐሳብ ለሰዎች ምን ብሏል ነግሯል ስለዚህ ሐዋርያ ማለት ከአንድ መንግስት የተላከ ስለላኪው ወይም ደግሞ አምባሳደር የሆነ ማለት ነው ባጭሩ በዚህ በመድራዊ ንግግር ስለላኪው በሚገባ የሚያውቅ ማለት ነው ስለዚህ አገሩን ወክሎ አምባሳደር አገሩን ወክሎ ሌላ ሀገር ላይ በደንብ ይናገራል ስለ ሀገሩ በደንብ እውቀት አለው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወደ ምድር ሲመጣ እንደ ሐዋርያ መጣ መልእክተኛ ሆኖ መጣና በምድር ላይ የሰማያውን የአባቱን ጉዳይ ያብራራ ጀመረ። ስለዚህ የአባቱን ጉዳይ ሊያብራራ የሚችለው እሱ ያለበት የሱ ዕውቀት ያለው ስለሆነ እሱ ምንድነው ያለው እኔ ከአባቴ የተማርኩትን እንዳለ ጌታችን ኢየሱስ ክርስቶስ ማለት ከአባቴ የተማርኩትን አባቴ የሰጠኝን አባቴ ያደረገልኝን እንዲህ ያለ በጣም ብዙ ቦታ ወንጌል ላይ ሲናገር እንሰማዋለን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ከአባቱ የተማረውን ነገር ተቀብሎ ወደ ምድር መጥቷል
يتعجن يسوس كريستوس إهنن وده مدل يمتاو يا أكزابير يا باتين فقال لفت سمنوني قالوا سلزي يا أكزابيرن هسال لسوش تناغروار مالتنا سلزي هاري عمارس من دنوارن كان دمانجس يتناكس للاكيو بميكبا يميهوك مالتنا يراسون ساون يلاكيون كار يمناكرنا يلاكيون هاين يلبسا بانمولو سلطان اندراسي يهونا مالتنا سلزي أكزابيرن وقلوناو يالقواتشو كزايتان السال هاري عنتو أكزابيرن وكرو يتكمتا يمنا جرنو مارس يتاكد يسوس كريستوس كاكزابير تلوكو عندما تاكد انجري بك في عنا عند الجور سترقو يمي القالا ينبباتشوان يوانا سوانجل مراف عندنا بك في عنا عند الجور سترقو انجري بك في عنا عند الجور سون منارو قلت او مالنو سلما قلت سلما اكزابير عام قلت سلزي كسوانا يمياوك او يلم አንድ ልጅ ብቻ ሱን የታረከው ከርሱ በላይ የሚያውቀው ማንንም እንኳን አይቶት የማያውቅ እግዚአብሔርን እንደተረከ እዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መስለኛል ታዩታላችሁ ስለዚህ የራሱ ሳይሆን ምንድነው ማለት ነው የእግዚአብሔርን ቃል የተናገረ ነው ማለት ነው እዚህ በዮሐንስ ወንጌል እስኪ አንድ ጊዜ እናውጣ ለእናንተ ደግሞ እድሉን እንስጣችሁ እንድታረጉልኝ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እስኪ ጸጋን ያገዛችኋት مرافق اسرهولت قطر 49 نا 50 اني كراسي التناغركمنا نغرغن يلاكين اب ارسو يملون يمناغراونن تزاز ستي تزازوم يزلالم حيوت اندهونه چاوقالو سلازي اني يمناغراون اب اندنغرين انديفون ناغرالو እንደራሴ ሆኖ አብ እንደተናገረኝ እንዲሁ እናገራለሁ ሳልቀንስ ሳልጨምር ያለውን ነገር ሁሉ ምክንያቱም ሙሉ ዕውቀት አለኝ ስለሱ ሙሉ ዕውቀት ስላለኝ ይሄ የሰጠኝን ዕውቀት እጠቀምበታለሁ የእግዚአብሔርን ኃይል በእጁ የያዘ ነው ማለት የእግዚአብሔር እንደራሴ ሆኖ ስለእግዚአብሔር ወደ ሰዎች ወደ ምድር የመጣ ሐዋርያ ሆኖ የመጣ ማለት ነው መልእክተኛ ማለት ነው ሐዋርያ ማለት መልእክተኛ ማለት ነው በምድር ላይ ያሉ ሐዋርያት የማን መልእክት ይዘው ነው የጌታችን የኢየሱስ ክርስቶስ እኔና እናንተ ሁላችንም የጌታችን የኢየሱስ ክርስቶስ መልእክት ይዘን ነው የምንወጣው አይደል በምድር ላይ سنሰማራ በዛን ጌታችን ኢየሱስ ክርስቶስ ደግሞ ከሰማይ ይዞ የመጣ ከሰማይ የመጣ ሐዋርያ ነው እኛ ከምድር የተገኘን ሐዋርያ ስንሆን እሱ ከሰማይ የመጣ ሐዋርያ ነው እሱን የሚተካከል የለም ከሰማይ የሰማዩ ነገር ስለእግዚአብሔር ነገር እኔና እናንተ እንነጋገራለን እንናገራለን ከሱ የሰማ ነው እሱ ደግሞ በባህሪው አባቱ ያለው ነገር የሚያቆም የአባቱን ጉዳይ እንዲገልጥ የመጣ ብቻኛ በአባቱ እቅፍ ያለ የሚያውቀው የርሱን ኃይል የለበሰ ከርሱ ጋር ትክክል የሆነው መጥቶ ነገር ስለዚህ እርሱ መስማት እግዚአብሔር መስማት ነው አባቹ ስጋ ምክንያቱም ምድራችን ላይ እንደምታውቁት ነው ለኔና ለእናንተ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላካችን ሆኖ የምናርፍበት እንደሆነ የምንረዳው ብዙ እኮ በዚህ ምድር ላይ እኮ ጌታ ኢየሱስ ክርስቶስን እኮ የማያምኑ የማይቀበሉ ሰዎች የማይኖሩበት ሰዎች እኮ ብዙዎች አሉ ምክንያቱም እግዚአብሔር አይሞትም እግዚአብሔር አይወልድም አይወለድም እንዲህ እንዲህ በማለት ማለት ነው ያው የምስጥሩ መረዳት ማለት ማለት ነው እና እንዲህ አይነት ነገሮች ስላሉ እንዲህ አይነት ነገሮች ስላሉ ሰዎችን ወደ እግዚአብሔር ክብር ለማምጣት እርሱን መስማት እግዚአብሔር መስማት ነውና ይሄንን ድምጽ ልንሰማ ይገባል ማለት ነው በርግጥ ጌታችን ኢየሱስ ክርስቶስ ለክርስትና እምነታችን ወለተኛ ሐዋርያ አቆሩ አይደለም በደ ነተኛ ሐዋርያ የተባለው እኮ ለዛ እኮ ነው ነተኛ ሐዋርያ ነው
ስለዚህ ሐዋርያነቱ በርዚህ መልኩ ስንመለከት ሊቀ ካህናቱ ደግሞ ቀደም እንዳልኳችሁ የሰው ልጅ የሆነ ክርስቶስ አሁን ምን ሆኗል? የመጀመሪያው መልእክቱን ይዞ ሐዋርያ ሆኖ መጣ ወደ ምድር አይደለም እንዴ? ስለዚህ ሐዋርያ ተባለ ማለት ነው። አሁን ደግሞ ከምድር ወደ ሰማይ በመውጣት የሰውን ፈንታ በመሆን በእግዚአብሔር ፊት እንደሚያገለግልበት ከተገለጠበት ከዚህ ከመራፍ ትዝላችኋል አይደል? አንሶ ብሎን እንደገና ወደ እግዚአብሔር የእግዚአብሔርን ከፍታ ያዘ እንደሆነ ምክንያቱም ምንድነው ባለፈው ትዝላችኋል ስለ ምዕራፍ 2 ቁጥር 6 እስከ 8 ያነበብነው ትዝላችኋል እንዴ ይላል ታስበውስ ዘንድ ሰው ምንድነው አለ ወይስ ተጎበኘው ዘንድ የሰው ልጅ ምንድነው አለ ከመላእክት ይልቅ በጥቂት አሳነሰው የክብርና የምስጋና ዘውድ ጫንለት በእጆቹም ስራ ላይ ሾምኮ ሁሉን ከእግሩ በታች አስገዛለት ብሎ መሰከረ እያለ መጣና ይላችሁ ቁጥር 9 ላይ እንውረድ አሁንም ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለናል የምን የክብርና የምስጋና ዘውድ ተጭኖ እናየዋለን ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከርሱ የተነሳ ሁሉ በርሱም ሁሉ ሆነ ለርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ካንድ ናቸውና ስለዚህ ምክንያት ስምህን ለወንድሞቼ ነግራቸዋለሁ በማህበር መካከል በዜማ አመሰግናለሁ ደግሞ እኔ በርሱ ታመናለሁ ደግሞ እነሆኝ እኔ እግዚአብሔር የሰጠኝንም ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም ብሎ ወደ ክብሩ ነው የገባው እነሆኝ እኔን እግዚአብሔርን የሰጠኝን ልጆች ገባችሁ ወደ ላይ ከፍ ባልኩ ጊዜ ምርኮን ሰበስባለሁ ወደ ራሴ ሰባለሁ እንዳለ ወደ አባቱ ክብር እኛን ሁሉ ይዞ ነው ይወጣው ስለዚህ ምን አለ ማለት ነው እነሆኝ አለ እኔን እግዚአብሔር የሰጠኝንም ልጆች ብሎ ለእግዚአብሔር አስረከበ በእግዚአብሔር ቀኝ መጣና ማለት ነው ከጥፋት ልጅ ይበቀር ከይሁዳ በቀር ምንም ሳይጎድል ሁሉን እግዚአብሔር እንደሰጠው ሁሉ አንድ አልጠፋም ብሎ በዛ በዮሐንስ ወንጌል ምዕራፍ 17 በጸሎቱ ላይ እንደተናገረው ጌታችን ኢየሱስ ክርስቶስ ማለት ነው። ስለዚህ አሁን ምን አደረገ ማለት ነው? በፊት ሐዋርያ ሆኖ ከሰማይ ወደ ምድር መጣ። የማንን ጉዳይ ሊተርክ? የእግዚአብሔር አብን ጉዳይ ሊተርክ እንደራሴ ሆኖ መጣ። አሁን ደግሞ ከምድር ማንን ይዞ ሄደ? እኛን ይዞ ሄደና አብ ፊት አቀረበን። ክብር ለእግዚአብሔር ይሁን። ስለዚህ ምን አደረገ? እንደሚያገለግል ሆኖ አሁን እዚህ ከቀድም ከተገለጠበት ከገለጥኩላችሁ ከምዕራፍ 2 ላይ ማለት ነው። እንግዲህ እንደምታውቁት ካህን ምንድነው የሚያደርገው? ካህን ስለሰው እንደራሴ ሆኖ ነው አይደል የሚቆመው? አሁን ካህን የቤተክርስቲያን ካህናት እንደራሴ ሆኖ ለምሳሌ በስርዓታችን ውስጥ የንስሐ አባት የሚባል ነገር ሰማላችሁ አይደል? የንስሐ አባት ምንድነው የሚያደርገው? ይመክራል፣ ይገስጻል። እንደራሴ ሆኖ በእግዚአብሔር ፊት ስለዛ ሰው ይቆምለታል፣ ይጸልይለታል ማለት ነው። አሁን ልብ አድርጉ፣ ይሄ በጣም ጥሩ ለመምር በጣም መልካም ነገር ነው። ካንደ በርቱ ሁለት መዳኒቱ ይባላል አይደል? አንዳንድ ሰዎች የንስሐ አባት ደግሞ ለምን ያስፈልጋል ይላሉ። እንደዛ ማለቱ ተገቢ አይደለም። ምክንያቱም የንስሐ አባት እንኳን የንስሐ አባት የንስሐ ወንድም ያስፈልጋል እንዴ? እህትም ካለች አራት ያስፈልጋለች ወገኖቼ። ለምን መሰላችሁ? እኔ በወርቅ በጸሎት የምታግዙኝ እናንተ ናችሁ። የካህን እኮ ተግባር እኮ ያ ነው፣ ሌላ እኮ ነገር የለው። ሰዎች በጣም ቢግ ዲል አድርገው መነጋገሪያ ያደርጉታል እንጂ ይመክራል፣ ቃሉን ያስተምራል። ግን ዋናው ምንድነው? ካህኑ ከእግዚአብሔር ቃል ጋር የተገናኘ ከእግዚአብሔር ጋር የተገናኘ ልዩ ዝምድና ያለው ህይወት መኖር አለበት። ያን ባይሆን ያንን ነው ማጤን እንጂ የሚያስፈልገው። ካህኑ ያግዘናል በጸሎት ይመክረናል፣ የእግዚአብሔርን ቃል እንድናነብ ያበረታታናል፣ ያልገባም ምስጢር ካለ ያብራራልናል፣ ይዘረዝርልናል። ይሄ በጣም ጥሩ ነገርና በጣም ጥሩ ልምድ ነው። አሁን ይወላችሁ፣ ይሄ እንግዲህ የካህኑ አገልግሎት አሁን እንደራሴ ሆኖ በምድር ላይ የምናየው አሁን እኛ እንደዛ ነው አይደለ? ካህኑን እንደራሴ ሆኖ የምናገረው የኛ እንደራሴ ሆኖ ነው ማለት ነው። አሁን ካህናት የምንላቸው የኛ እንደራሴ ሆኖ ነው አይደለ የሚቆሙት? በእግዚአብሔር ፊት የሚቆሙት እንደዛ እኮ ነው። የኔና የእናንተን ድካም ይዞ በእግዚአብሔር ፊት ይቆማሉ እኮ ማለት ነው። ሌላ ነገር አይደለም። በእግዚአብሔር ተቀባይነት
لب بعد الجو فإخزابير تكبى إن تعلونا سونم بمية جبى هميوك مهر ينور بطل من إيه يمي قومو إيه يمي قومو كان من دون مهر يعلبت فإخزابير تكبى إن تعلو تزيلا شوال ببلو كده فإخزابير زن تكبى إن تعلونا ندليل لهم كان بتعام بمت أكونه بيت مقدس تزيل أجوالا بيت مقدس سيجابا بامت عندي ميجابا تاسرو سنسلت تاسرو قمل تاسرو أجل تاسرو بيت أكونه ميجابا ممكن أنتم مزاو ده بيت مقدس سيجابا كموتا ما نم مزا كده سكت دسانوس قبتو معه طويل ده كل كلنا يوم سوي كسف على الزاو وطالعي مارس سلزي يا سوي جي مسواتو ما عمر كونه تكبين تما عن كونه زاوية كسفر سلزي منهم قبتو سلما عود أو قام التعصرو بتنو ميجابو ناي قطتان بمن دموتا بمن التوقع على لكن دولا كاتلو يقومال دم سوني يقومال كاتلو كاتن تعصرو لتنو ميجابو نابتام مياسا قانا مياس فرانا قم ناس لزي تكبين نت يادو مهون على بتمانو بكزاوير فيت تكبين نت يادو ساونم بميجابا يمياو كي ساون دكار يمردا يمياكمون قد ليش كهل مون يلبتهم كيرلس مون يلبتهم دكام النجر يوم دياق زي قد ليش عنده ولا عارف لكم لكن هاتهم كان يشال البيج سلامة أو ما لسه أهل لبادركو إهنن حسب لبات إنه لي كهل من مون يلبتني على قاتشو بجزاير في تك أبينت يعني لو أنت كل التانية أنا اللي بدم بمياكم يعني دكام ما لسه قباتو ساو بمهونو يساو اندكامي عقل مالاسي سلازي عون يكاينو هم الساليد بزي عينت ملكو كاسك أمت كلاتو دي تاجين مداني تاجين يسوس كريستوس بسيقاننا بدم تكافدوان تواهدوان ينجان سيقاننا دم تواهدوان سلازي ساو يهونا بمهونو ساو بايت زابير فيت لمقوم يميبت تسمع زابير مسكت أهون ساو سلوانا جيتا اتشيني يسوس كريستوس ساوان يوقوان اغزابير انديت شارنو اغغانو اتشين اغزابير فكرن اهي فكر عان نساب بن لنگكرم ميگر منو سلسي كه اغزابير وليت متا مارتنو ودسو يمت او جيتاتشين مدانيتاتشين يسوس كريستوس مالتنا يمي بلت لكا كهان هونو ودسماي وطا مالتنا سونا ممياو اكزابير فيتم تقبائلنا تيال اكزابير مسكا باكزابير فيت فيتم تقبائلنا تيال ترطيه لللبت اندبلوي كيدان لكا كهانو انغتو لايقاتل تاسرو بقام التاسرو يما يقبع لكزابير راسون يتودد مازا شتا دلقو ياك الربا بكزابير في تكباين نتيالو اندقنا دقمو سووچن يمياو سووچن يمي الرجا اندي عينتو عملاك بنيك اكعان النتو كسو ودكزابير هيدا تسيب الله كريستيانو شيك زابير مسكن نياهونكو بتعام بتمام من وسط من نورو إيهيس لهون اللن إيهيس لهون اللن ليلة إيدن أكزابير بكبر عطرار بلجو هواريان نت وده راسو يتقراتشو نا لجو بليك أكهان نتو اند راسي عطشو هنود لاتشو وده أكزابير يقربو يزيس أكازم الممالات إنيا من إنيا يتباركنا حواريا كاكزابير ودسووش يتلاكا يمتا يكزابيرن حاسام يتناقر لك اكاهن يلجوش يسووشن دكام يزو ودكزابير فيت يكارب زابير سمو يتمسجنو سلزي منالو كسماية طري تكافاش جوناشو كدسان ونموشو يهي مانو تاجن حواريا لك اكاهن يسوسن تملكتو ايه استمامان يسلهونا مملكت كاسفل لغاچو السنو مملكت هيا متملكته النجار أستمامًا يهونه نجار لا مملكته مشارع له من النجارو يهونه تنسى
بتاستوسو يدسيلنيال انقلالوان بتام اتكورا تايالج نا انقلالوچ ميفلفلوت اتكورا بمايا ساغون ها ساغون ساغون نغوش اغزابير يبارك اتكورا تايالج عينوان كنقلج كذا يبلاشا سلازي اتكورا تايالج سلازي اتكورا ستاي بزوروا دمصوچ بيمطو ايربشاتم لمن علامة اللات رأي اللات يا أنقلال سقون انديهون مالت يا أنقلال هيوات انديهون كبر لك زابيريهون هيوات هونو يميكو يوينينا ينان تغدعي يسوس كرستوس نهاي مانو تاچين هارانا لكا كهان تمل كتوني تبار وغنو چي رأي كاللاتو تمل كتو علامة كاللاتو تمل كتو علامة چوكن غدعي يلي لكو هنا فعالم توسر اللاتو سلزي لنسران چلالن بعالم لنمارن چلالن ما هبراوي نگر لنوران چلال قوم نگر اچنگن مرساتي اللبن يتطران بطن قدائكن يتكافلن بطن نگر قل مرساتي اللبن يلبن سماياوي تري اللبن بلوت ميالك ما چون قول ايني سماياوي تري اللبن بتل كسا كسا نگر عالنورو بلن كنگريو دي بميالك من نگر لن بالسلطان نهون بطال داشبورد داشو لاي بزي سامن جمت صفوت نگر مندنو بستي كارو علاي سمايو تري اللب يسمايو تري تكافاين اي بلاتشو بليس صافو مكينا چوز قبطو امي ايوان سو يايوان مندنو سي تابرارو لطالات لاوير سمو يتمسك جنون لزاري بقان عليه كتر عندن كايين بزي كتر عند لايت اياكي وش كالاتشو انن نگا قرالن ከሚቀጥለው ሳምንት ከቁጥር 2 እስከ 6 እንቀጥላለን የዛሬውን ትምህርት ሪቫይዝ አድርገን ወደዛ መሻገር እንችላለን ጥያቄዎች ካላችሁ እቀበላለሁ ከሌላችሁ ተባረኩ ያስተማረን አምላካችን ስሙ የተመሰገነ ይሁን ወስብሐት ለእግዚአብሔር ስለዚህ ሐዋርያ ሚለው እግዚአብሔርን ወክሎ ለኛ ለሰዎች የሚናገር ከዛ ሊቀጥል ደግሞ አዎ እግዚአብሔር ፊት እኛን ሪፕረዘንት የሚያደርግ ሊቀ ካህን ደግሞ በእግዚአብሔር ፊት እኛን ሪፕረዘንት አድርጎ የሚቀርብ ማለት ነው። እሄ ትርጉም ከገባን አሁን ባለፈው ወንድማችን አቶ ደረሰም ጠይቋል በሊቀ ካህነቱ ዙሪያ ላይ እነዚህ ነገሮች አሁን እየተብራሩ ሲመጡ ይገርማቸዋል ከዚህ ከምዕራፍ 2 ራሱ ስለ ሊቀ ካህነቱ በደንብ ነው የሚያብራራው እስከ ቁጥር አይ ቲንክ እስከ ቁጥር 12 እስከ ምዕራፍ ቀጣዩ ምዕራፍም ጭምር ያለ እስከ ምዕራፍ 4 ቁጥር 16 ላይ ስለ ሃይማኖታችን ሊቀ ካህን የሚናገር ነው የበለጠ ደግሞ በዚህ በሊቀ ካህነቱ ስራውን ደግሞ 678 ላይ እስከ 10 ድረስ በጣም ይናገራል ይገርማችኋል አሁን ከዚህ ጀምረን እያየን ስንመጣ በደም ትረዱታላችሁ ብዬ ገምታለሁና ዋይ ለምን መጽሐፍ ቅዱስ ላይ ይሄ አማላጅ ምናምን የሚሉስ ነገሮች ለምን እንደተቀመጡ እየገባን ይመጣል ያ ማለት እንዳልኳችሁ ነው አምላክነቱን ሰዎች በአምላክነቱ ብቻ ስለሚመለከቱት አምላክነቱን ዝቅ ማድረግ ነው ይላሉ መጽሐፍ ቅዱሱ ዝቅ አላደረገውም በዛ መልኩ የኛ አረዳድ ነው ዝቅ ያደረገው ያስቸገረን እንጂ መጽሐፍ ቅዱሱ ክብሩን ነው እየገለጠ ያለው ብቻ እን በደንብ እናያለን እግዚአብሔር ይመስገን እድሜና ጤና ከሰጠን እግዚአብሔር መጽሐፍ ወነቱን ስለሚነግረን በጣም ግልጥ እየቀለለን ይመጣል አሁን የከበደብን ነገር እየቀለለን ይመጣል ብዬ አስባለሁ ስለዚህ ሐዋርያና ሊቀ ካህን ያለው በከዚህ የተነሳ ነው ስለዚህ እሱን ተመልከቱ ብሎ ትኩረታችን ወደ እርሱ እንዲሆን ጻፊ ይመክረናል ማለት ነው። Thank you.